سلام تينا يستلن كبراتنا كبران ودي چانالي بي سبوچ اندهم تمال کاجوچ كايا لا چوبت يالم دار چاچ افس کچاف سلاما چوب لا چوبت يبزا يالكون زاري تکم تخايا ولتشي اسرا سدست يتقور غبا وينم خاوالا من زاري بما يتامن ملكو زاري مچ امروال ايه چ امارين گدي کلت لت تارا ايناكا يگن يال مولو يزرزرون يزن لا چوك عربان المالتنون گدي لچانالا چنا ديسكونا چو يهن چانال اند تقلا قلو تنگا بزالن نبار كونا چو ويديو لايك لايك هادرگو تاساوا ستايت کارلا چو كومنت لاس کامتولن بكتا تا ودا مرجاو يمنا مرانو ميهونو انگدي ودي چانالي بيس سبو چي يتقور غبيا اگر يمي گودا سلوهونا يو يم اي مكر حسابنو نگرگن مرجاون سلم تلوينو مرجاون يم اكر بلا چو مالتنو انگدي زاري بتام بتام بكفتنيا خونيتا چماري اسايتوال يم چماري بزرزر يمن نيونو ميهونو انگدي يمن ناس کانيا چو هاگراتم يا اميريكا دولار يا چاينا يوهان يا أستراليا دولار يا سويس فرانك يا كويت دينار يا إسرائيل شاكين يورو باوند سترلي يا سويدين كرون يا دبي درهم يا سعودي ريال يا تركوش درهم يا أومار ريال يا كواتر ريال يا جوردان دينار يا بحرين دينار يا إيجيبشان باوند يا أمر ريال يا كندا دولار يا هند روبينا يا باكستان روبي يا نازين يتقور غبيا منزاري ولو كتلايو ويب سايت درغتسلا يا غنيناون مرجا ለናንተ የምናካፍል ነው የሚሆነው ቪዲዮውን እስከ ፍጻሜው ድረስ በትግስት እንድትከታተሉ እየጋበዝን በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ እስከዛሬ ባልተገለጸበት ዋጋ ላይ ተቀምጧል። እንግዲህ በዛሬው ዕለት አንድ የአሜሪካ ዶላር 114 ብር ከ35 ሳንቲም ሲመነዘር 100 የአሜሪካ ዶላር 11435 የኢትዮጵያ ብር በጥቁር ገበያ በከፍተኛ ሁኔታ ሲመነዘር ውሏል ማለት ነው። አንድ የቻይና ዩዋን 15 ብር ከ67 ሳንቲም ሲመነዘር 100 የቻይና ዩዋን 1567 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የአውስትራሊያ ዶላር 72 ብር ከ44 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7244 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የስዊስ ፍራንክ 126 ብር ከ75 ሳንቲም ሲመነዘር 100 የስዊስ ፍራንክ 12675 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። ሌላው ቁጥር 1 በመንዛሪ ጣራ ላይ ያለችው የኩዌት ዲናር ዛሬም ጭማሪ አሳይታለች። እንግዲህ አንድ የኩዌት ዲናር 369 ብር ከ83 ሳንቲም ሲመነዘር 100 የኩዌት ዲናር 36983 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። አንድ እስራኤል ሻኪን 28 ብር ከ22 ሳንቲም ሲመነዘር 100 የእስራኤል ሻኪን 2822 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ ዩሮ 120 ብር ከ84 ሳንቲም ሲመነዘር 100 ዩሮ 12084 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ ፓውንድ ስተርሊ 138 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ስተርሊ 13868 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ ስዊድን ክሮን 10 ብር ከ5 ሳንቲም ሲመነዘር 100 የስዊድን ክሮን 1050 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። ሌላው አንድ የዱባይ ድርሃም በዛሬው ዕለት 31 ብር ከ13 ሳንቲም ሲመነዘር 100 የዱባይ ድርሃም 3113 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የሳውዲ ሪያል 30 ብር ከ49 ሳንቲም ሲመነዘር 100 የሳውዲ ሪያል 3049 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የቱርክ ድርሃም 4 ብር ከ04 ሳንቲም ሲመነዘር 100 የቱርክ ድርሃም 404 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የኦማር ሪያል 297 ብር ከ06 ሳንቲም ሲመነዘር 100 የኦማር ሪያል 29706 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የኳተር ሪያል 31 ብር ከ40 ሳንቲም ሲመነዘር 100 የኳተር ሪያል 3140 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የጆርዳን ዲናር 161 ብር ከ24 ሳንቲም ሲመነዘር 100 የጆርዳን ዲናር 16124 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የኢጂፕሽያን ፓውንድ 3 ብር ከ69 ሳንቲም ሲመነዘር 100 የኢጂፕሽያን ፓውንድ 369 የኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የመን ሪያል 0.44 ሳንቲም ሲመነዘር 100 የመን ሪያል 44 ኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የባህሬን ዲናር 303 ብር ከ32 ሳንቲም ሲመነዘር 100 የባህሬን ዲናር 30332 ኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የካናዳ ዶላር 82 ብር ከ41 ሳንቲም ሲመነዘር 100 የካናዳ ዶላር 8241 ኢትዮጵያ ብር ሲመነዘር ውሏል ማለት ነው። አንድ የህንድ ሩፒ 1 ብር ከ38 ሳንቲም ሲመነዘር 100 የህንድ ሩፒ
138 ኢትዮጵያ ብር ሲመነዘር ውሏል ማለት ነው። ሌላና የመጨረሻው አንድ የፓኪስታን ሩፒ 0.45 ሳንቲም ሲመነዘር 100 የፓኪስታን ሩፒ 45 የኢትዮጵያ ብር ሲመነዘሩ መዋላቸውን ከተለያዩ ዌብሳይት ድረገጽ ላይ ያገኘነውን መረጃ ለእናንተ አስለምበናል ማለት ነው። ቪዲዮውን ላይክ ላይክ አድርጉት። እንግዲህ ከዕለት ዕለት የጥቁር ገበያ ምንዛሬ እየጨመረ መጥቷል። ያለውን መረጃ እንግዲህ እየተከታተልን እናንተ የምናካፍል ነው የሚሆነው። አገራችንን ሰላም ያርግልን እያልን እንግዲህ ፈጣሪ ማለት ነው ለዛሬ ያቀረብላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘን።